የብልጽግና ፓርቲ በቅርብ ባካሄደው አንደኛ ጉባኤ ላይ ባስተላለፋቸው ውሳኔዎች ዙሪያ በሀገር አቀፍ ከህብረተሰቡ ጋር ውይይት መካሄድ ጀምሯል። በአዲስ አበባ ከተማም በሁሉም ክፍለ ከተሞች በተለያዩ ጉዳዮች ዙሪያ ህዝባዊ ውይይት ተደርጓል። በኮልፌ ቀራኒዮና በንፋስ ስልክ ላፍቶ ክፍለ ከተማም ከሁሉም ወረዳ ከተውጣጡ ነዋሪዎች፣ የሃይማኖት አባቶች፣ ወጣቶች እንዲሁም የተለያዩ የህብረተሰብ ክፍሎች በተገኙበት ውይይት ተካሂዷል። በኮልፌ ቀራኒዮ ክፍለ ከተማ የተሳተፉ ተወያዮችም ከኑሮ ውድነት፣ የህግ የበላይነት አለመከበርና ከሰላምና ጸጥታ ጋር ተያይዞ ጥያቄ አንስተዋል። ብልጽግና ጉዟችንን ከሚደጋገሩ ነገሮች ውስጥ አንዱ ትልቁና ዋነኛው የህግ የበላይነት ማጣት ነው። ህግ ኢትዮጵያ ውስጥ አለ ማለት እኔ በግሌ አልችልም። ሰው በጠራራ አደባባይ እየተገደለ ነው። በአሁኑ ሰዓት ሟች ሳይሆን ገዳይ ጀግና የሚባልበት ነው። መኖሪያ ቤት በጣም በአሁን ባለንበት ሁኔታ በጣም አስቸጋሪ ነው። አንድ ክፍል የሆነች 3x3 የሆነች ቤት 4000 ብር ነው የሚከራይ። አንድ 0 ዓመት ተቀጣሪ ደሞዝተኛ 4000 እንኳን ቢሆን ደሞዙ 3000 ምናምን ነው፣ ግን 4000 እንኳን ቢሆን ቤት ኪራይ ከፍሎ በምን ሊኖር ነው? ከዛ በታች ደግሞ የኑሮ ደረጃ ላይ ያለ የማህበረሰብ አካል ስላለ ይሄ ችግር በጣም ትኩረት ሊሰጠው ይገባል። ሌላው ደግሞ አመራሩ ጋር ስንሄድ የኛም ብሶት ከመስማት መናገር ያበዛል፣ የራሱን ንግግር ያበዛል። እኛ ብሶት ልንናገር ወይ ችግራችን ልንናገር ሄደን አድምጠን ነው የምንወጣው። ሁለተኛ ደግሞ የውሳኔ መስጠት ፍራቻ አለ። ህጋዊ ነገር ይዘ ሄደ የሚመለከተው ክፍል ገብተ ነግረኸው ለሌላ ያስተላልፋል፣ ሌላውም ወደ ሌላ ያስተላልፋል። የውሳኔ መስጠት በራስ አለመተማመን ችግሮች አሉ። አካል ጉዳተኛ 30 ዓመት ተቀምጦ ተያዥ ስለሌለው መታወቂያ አያገኝም። ስራም ስናስገባው አንዳንድ ጊዜ በጥረት እንደ አመራሩ እንደ ባለስልጣኑ በጎ ፍቃድ ሲሰጥ ስራ እድል እንዲፈጠርላቸው እናደርጋለን። በርካታ እኔ አካል ጉዳተኛ ሆኜ እየታየሁ ከዚህ ቦታ ክራንች ለማንጣት ወይም አርቲፊሻል ለማንጣት አካል ጉዳተኛ ለመሆንህ ከዚህ ቦታ አጽፋ አንጣ እስከሚባል የመከራ ስቃይ አለና። በተመሳሳይም የንፋስ ስልክ ላፍቶ ክፍለ ከተማ ተወያዮች በክፍለ ከተማው ትኩረት ሊሰጣቸው የሚገቡ የመሰረተ ልማትና የመልካም አስተዳደር ጥያቄዎች ተነስተዋል። በሀገራችን ላይ ችግር የሚፈጡትን ነጋዴዎች እንደ አባት መስመር ሊያስይዛቸው ሊገሰጻቸው ይገባል የሚል ጽኑ እምነት አለኝ። ምክንያቱም ከበስተጀርባቸው ፖለቲካል ኢሹም ሊኖራቸው ይችላል። ሀገር እንድትተራመስ፣ ህዝብ እንዲቸገር፣ ህዝብም በመንግስት ላይ እንዲነሳ ሁን ብሎ የሚደረግ ሴራ ሊሆን ስለሚችል ይህንን በትልቅ ትኩረት ልንከታተለው ይገባል። እንደ አዲስ አበባ በጣም ኑሮ እየናረ እንደገና ደግሞ ዘይቱ ሁሉ ነገሩ እየናረ ነው እንደምናውቀው፣ ግን እዚህ እንትን ላይ ያለው ሸማች ላይ ያለው ነገር በጣም ስር የሰደደ ሌብነት ያለ ይመስለኛል። ለምን ኩፖን እንትን አለው፣ ሊስት አለው፣ ተመን አለው የተሰጠው ለእያንዳንዱ ኩፖን እዛ የሚሰጥበት ተመን አለ፣ ግን በልኩ አይሰጥም። ከወረዳ ሰዎች ሲነሱ ወይም በስነ ምግባር ምናምን ተብሎ ወደ ሌላ ቦታ ላይ የማስኬድ እንጂ ቅድም እንደተባለው በተለያዩ እንትኖች ላይ እርምጃ ተወስዷል እንደዚህ የሚባል ነገር ሌላ ቦታ ላይ ተሽሞ ደግሞ እናያለን። ያ ነገር ለውጥን አያመጣም። በእውነት ልክ ጉልቻ እንደመቀያየር ነው። ወረዳ 10 ቀጠና 4 የተቀመጠ መንገድ አለ። ረጅም ጊዜ ሆኖታል ፈርሶ ከተቀመጠ። ያ መንገድ የማያልቅበት ምክንያት ምንድን ነው? የኮልፌ ቀራኒዮና የንፋስ ስልክ ላፍቶ ክፍለ ከተማ ውይይቶችን የመሩት የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱና የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በህዝብ ዘንድ የሚነሱ ጥያቄዎች ምላሽ እንዲያገኙ ይሰራል ብለዋል። ውይይታችንም እጅግ በጣም ፍትሃዊ የሆነ የሰጣችሁትም አስተያየትና ጥያቄዎች ምንም የሚጣል እንዳልሆነ የሰጣችሁን አስተያየት በወረቀትም በቃላችሁ ልትም የሰጣችሁትን ቆጥረን ለሚመለከተው አካል ቀርበን በኋላ የስትራቴጂ አካል እንዲሆን እያንዳንዷን የህዝብ ችግር ልቅም አድርገን በጋራ ነው የምንፈታው። ብቻችንን አይደለም የምንሰራው። ብቻችንን አንሰራም፣ እንወርዳለን፣ በጋራ እንሰራለን። ልክ ባለፈው ዓመት ስንሰራ እንደነበረው ማለት ነው። የተለየ ነገር አይደለም ያለው እና ለዚህ ደግሞ የንፋስ ስልክ ላፍቶ ነዋሪ ዝግጁ ነው። ብዙም ችግር የለበትም ለስራ ችግሮችን ለመፍታት ለመለወጥ ብዙ ችግር ስለሌለበት እኛ ጠንከር ብለን በጋራ ተቀናይተን መስራቱ ነው የሚሻለው።